ሰላም ሰላም ለእናንተ ይሁን እንዴት ጸጋና ሰላም ይብዛላችሁ ዛሬ ሌክትሪ መጥቻ መጥቻለው እግዚአብሔርን ደስ ማሰኘት የሚል ሀሳብ ይ የላችሁ መጥቻለው መቼም እግዚአብሔር ልክ እንደ ሰው ራሱ የሆነ ስሜት አለው ነፍስ አለው ያዝናል ይደሰታል ማለት ነው ስለዚህ እኛ አሁን ማሳዘኑን እንዴት ነው እግዚአብሔር ደስ ማሰኘት የምንችለው የሚለውን ሀሳብ ነው ሼር ማደርጋችሁ መነሻ ሀሳቤ ወደ ሮሜ ሰዎች ምራፍ 12 ቁጥር አንድ ጀምሮ እስከ ሶስት ያለ ቃል ነው እንግዲህ ወንድሞች ሰውነታችሁን እግዚአብሔርን ደስ የሚያሰኝና ያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርህራሄ ለምናችኋለሁ እርሱም ለአይምሮ የሚመጭ አገልግሎታችሁ ነው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን አለም አትምሰሉ ይላል ክብር ላይ ኢየሱስ ይሁን እንግዲህ ወደዚህ ሀሳብ ከመምጣቴ በፊት አሁንም ሌላ መልእክት አነባለው አንደኛ ጢሞቴዎስ ምራፍ ሁለት ቁጥር ሶስት ላይ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል ሰዎች ሁሉ እንዲድኑ ከዛም እውነትን ወደ ማወቅ እንዲደርሱ በሚወድ በመድኃኒታችን በእግዚአብሔር ፊት ይህ ደስ የሚያሰኝ ነገር ነው መልካም ነው አለ ስለዚህ እግዚአብሔር የሚደሰትባቸው ብዙ ነገሮች አሉ ከዛ ውስጥ ግን አንድ ሁለት ሀሳብ ነው ላነሳ የፈለግኩት እግዚአብሔር ይደሰታል የሚደሰትባቸውን ዋና ነገሮች ሲናገር እግዚአብሔርን ደስ የሚያሰኘው አንደኛ የሰው ልጅ መዳን ነው ኢየሱስ ጌታ ነው ይሁላችሁ በጣም ልንሰማ የሚገባው ትልቁ መልእክት የመዳንን ወንጌል ሰዎች ክርስቶስ ኢየሱስን እንዲያገኙ ተሰብኮ ሰዎች ክርስቶስን ሲቀበሉ ከመስማት በላይ በሰማይም በምድርም ሊያስደስት የሚችል ነገር የለም እግዚአብሔር በህይወታችን ብዙ መገለጦች ኖሩ ይችላሉ ብዙ ስም ልንጠራ እንችላለን ብዙ ስልክ ልንጠራ እንችላለን ብዙ ያልታዩ ነገሮችን ልንገልጥ እንችላለን በእግዚአብሔር መንፈስ ቅዱስ አሰራርና በጸጋው ማለት ነው ነገር ግን በሰማይ ታላቅ ደስታ ይሆናል ተብሎ የተጻፈው በአንዲት ኃጢአተኛ በአንድ በጠፋ በግ በአንድ በጠፋ ሰው መመለስ ይላል ኢየሱስ ሲናገር በሰማይ በመላእክቱም ዘንድ ታላቅ ደስታ ይሆናል ይላል ክብር ላይ ኢየሱስ በነገራችን ላይ እነ ሚካኤል እነ ገብርኤል መላእክት እል ደስ ብሏቸው የሚያጨበጭቡት አንድ ሰው ጌታ ኢየሱስ ክርስቶስን አዳኙ አድርጎ ሲቀበሉ ስለዚህ እግዚአብሔርን ደስ ለማሰኘት ከመስራታ ችን በፊት በክርስቶስ ኢየሱስ ማመናችን ትልቁ ትልቁ ምርጫችን መሆን አለበት ብዙ ሃይማኖተኞች አሉ በስራችን ማለት አሉ አለን ነበር ሁላችንም በስራችን እግዚአብሔር እንደ ማሰኘት ፈልገናል በድካማችን በራሳችን ጥረት አር በመስገድ 6 በመስገድ ወይ በመታጠብ ብቻ የተለያየ ሃይማኖት የሚያወጣውን ሃይማኖታዊ ስርዓት በመጠበቅ እግዚአብሔርን ያስደሰትን የመሰለበት ጊዜ አለ የሚመስላችሁም ሰዎች አላችሁ እግዚአብሔርን ለማስደሰት ከመስራታችን በፊት የመጀመሪያው ነገር ራሳችንን ለጌታ ሰተን ጌታ ኢየሱስ ክርስቶስን በተቀበልንበት ጊዜ ላይ ነው የመጀመሪያውና ትልቁ የእግዚአብሔር ደስታ በሰማይ ታላቅ ደስታ ይሆናል የተባለው የሰው ልጆች መዳን ነው ስለዚህ ምንም ቢደረግ ከሰው መዳን በላይ ምንም እግዚአብሔር ሊያስደስተው አይችልም እና እግዚአብሔር ደስ የሚሰኝበት አንዱና ትልቁ ነገር ሰዎች በክርስቶስ ኢየሱስ አምነው የእግዚአብሔር ልጅ ሲሆኑ ከመንፈስ ሲወለዱ ነው ያን እግዚአብሔር ደስ ይሰኛል ከዛም በኋላ ይቀጥልና ግን ሰዎች እነዚህ ያመኑ ሰዎች ደግሞ እውነትን ወደ ማወቅ መድረስ የሚባል ሀሳብ አለ ይሄ የምንኖርበት ህይወት ምን አይነት ህይወት ነው የምን የገባንበት መንግስት የእግዚአብሔር መንግስት የእግዚአብሔር ቤተሰብ ከሆነን በእግዚአብሔር ቤት ውስጥ እንዴት ነው እየኖርን ያለ ነው ብለን ይሄንን ወደ ማወቅ ደግሞ ስንደርስ እግዚአብሔር በጣም ደስ ይሰኛል ማለት ነው ስለዚህ የመጀመሪያው ሀሳብ ምንድን ነው የእግዚአብሔር ሀሳብ ሰው ሁሉ እንዲድን ነው ያመንነው እኛ ብቻ እንድንድን የእግዚአብሔር ሀሳብ አይደለም ያላመኑትም ሰዎች እንዲድኑ የእግዚአብሔር በጎ ነው መጽሐፍ ቅዱስ ሲናገር ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ይላል አንድ የታመነ ነው ምን ክርስቶስ ኢየሱስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነ ነው ሚንስ ምን ማለት ነው ሊቀየር አይችልም ክርስቶስ ማንም ሰው ካመነበት ሊድን ሊያድናቸው ይችላል ዋስትና ሰጥቷል እግዚአብሔር አንድ እሱ ነው ሁለተኛው ግን ሰዎች ሁሉ ሊቀበሉት ይገባል ይላል አያችሁ እሱ ታማኝ ነው በእኔ የሚያምን የዘላለም ይወጣ አለው ብሎ ተናግሯል ታማኝ ነው የታመነ ቃል ነው እኛ ሳን ተቀብለነው ወይ ነው አያችሁ የመጀመሪያው እግዚአብሔርን ደስታ የምንፈጽመው በስራ ሳይሆን ሰዎችን ሁሉ ሊያድን ክርስቶስ ኢየሱስ ኃጢአተኞችን ሁሉ ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ነው ስለዚህ እኔ የዓለም መድኃኒት ነኝ እኔ ብርሃን ነኝ ብሎ እኔ ህይወት ነኝ ብሎ ኢየሱስ መጥቷል ይሄ የታመነ ነው ግን ሰዎች ሁሉ ደግሞ ከሰው የሚጠበቅ ነገር አለ ማለት ሁሉ እንዲድኑ እግዚአብሔር ስለፈለገ ሁሉ አይድኑ ከሰዎች የሚጠበቀው ድርሻ አለ ምንድነው ሲባል ሊቀበሉት ይገባል ይላል ስለዚህ እግዚአብሔርን ደስ ለማሰኘት በስራችን ደስ ለማሰኘት ከመሮጣችን በፊት የመጀመሪያው ሰዎችን ሁሉ ሊያድን ክርስቶስ ኢየሱስ ኃጢአተኞችን ሁሉ ሊያድን እንደመጣ አምነን ክርስቶስ ኢየሱስን ጌታ አድርገን መቀበላችን እግዚአብሔርን ደስ ያሰኘዋል ክብር ለኢየሱስ ሲሆን ስለዚህ በሰማይ ታላቅ ደስታ የሚሆነው አንደኛው እግዚአብሔር የሚደሰትበት ሰዎች ክርስቶስ ኢየሱስን አምነው ሲድኑ መላእክትም ሰማይም ሁሉም እጅግ ደስ ይለዋልና ይሄ በህይወታችን ሊሆን ይገባል ብንሰብክም ብናስተምርም ብንዘምርም ምንም አይነት ነገር ድንቅና ተአምራት ብንሰራ እግዚአብሔር የሚደሰትበት ትልቁ አገልግሎት ሰዎች የእግዚአብሔር መንግስት በክርስቶስ ኢየሱስ በማመን ሲወርሱ ነው አንደኛው ነጥብ ይሄ ነው ሁለተኛው እግዚአብሔርን ደስ ልናሰኝበት የሚገባውን ቀጣይ ፓርትቱ ላይ እናገኘዋለን ተባረኩ ሼር ሰብስክራይብ በማድረግ ተገልገሉ አገልግሉ ጸጋ ይብዛላችሁ